ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ፓይ ቻርትን እንድንሰራ የሚያስገድደን ጥያቄ ጄላችሁ ቀርቤያለሁ። ጥያቄውን በመጀመሪያ በእንግሊዘኛ እናንብበው። The percentage of expenditure for a development program is shown below. Construct a pie chart based on the information given. በአማርኛ የአንድ የልማት ፕሮግራም ወጪ በፐርሰንቴጅ መልኩ ከስር ተቀምጧል። በተሰጠው መረጃ መሰረት የፓይ ቻርት ወይም የክብ ግራፍ ስሩ ይለናል። ይሄ እንግዲህ በጀቱ ነው ወይም ለዛ ፕሮግራም የሚወጣው ገንዘብ እንዴት አድርጎ እንደሚከፋፈል የሚገልጽልን ማለት ነው። ይሄኛው ደግሞ ፐርሰንቴጁ ነው ማለትም የያንዳንዱ ተግባር የያንዳንዱ ፕሮግራም ከሙሉ ላይ ምን ያህል እንደሚድርሻው ምን እንደሆነ የሚገልጽልን ማለት ነው። ሙሉ ስንል እንግዲህ 100% ነው አይደለ? እና ይሄ ፐርሰንቴጅ ስለሆነ ይሄ 25% እንደሆነ ነው የሚገባን። ይሄ 25%፣ ይሄ 15%፣ ይሄ 15%፣ ይሄ 30%፣ ይሄ 10%፣ ይሄ 5% ማለት ነው። ስለዚህ ሙሉ አንድ ላይ 100% ይሆንና ይሄ ለአግሪካልቸር ወይም ለእርሻ 25%፣ ለኢሪጌሽን ወይም ለመስኖ 15%፣ ለኤሌክትሪሲቲ ወይም ለመብራት 15%፣ ለኢንዱስትሪ 30%፣ ያው ኢንዱስትሪ ማለት የፋብሪካዎችን የሚመሳሰሉት የሚያካትት ማለት ነው። ፋብሪካን በተለይ የሚያካትት እና ነገሮችን ለመፈብረክ ወይም ለመስራት የሚጠር የኢኮኖሚው አካል ነው ማለት ነው። ኮሚኒኬሽን ያው መረጃ መለዋወጥ ነው። ያው እንደ ቴሌ አይነት ኩባንያዎችን የሚያካትት ነው። እሱ ደግሞ 10%፣ ሌሎች ደግሞ እዚህ ላይ ያልተገለጹ ደግሞ 5% እና ይሄ በጠቅላላ 100% እንደሆነ የምናውቀው እነዚህን ሁላ ብንደምራቸው 100 ስለሚሆን ነው። እንደገናም ደግሞ ፐርሰንቴጅ ብሎ ደግሞ ጥያቄው ራሱ ነግሮናል። ስለዚህ አሁን ፓይ ቻርት ከመስራታችን በፊት አንድ የምናሰላው ነገር ይኖራል። በመጀመሪያ ያለፈው ቪዲዮ ላይ አንድ ክብ ማንኛውም ክብ ትንሽም ሆነ ትልቅ 360 ዲግሪ አለው ብለን ነበር። በጠቅላላ 360 ዲግሪ አለው። እንግዲህ ዲግሪ እቺ ትንሿ ክብ ዲግሪ እንደማለት ናት። ስለዚህ 360 ዲግሪ አለው። እንግዲህ ያለፈው ቪዲዮ ላይ ለምንድነው 360 ዲግሪ ያለው ብለን ተነጋግረን ነበር። ስለዚህ ካልገባችሁ ያለፈውን ቪዲዮ ለማየት ሞክሩ። በደፈናው ያው 360 ቦታ ሲቆራረጥ እያንዳንዱ ዲግሪ ይባላል ማለት ነው። ስለዚህ በክሮስ ማልቲፕሊኬሽን ለ100% 360 ዲግሪ ከሰጠነው ማለትም በጀቱ በጠቅላላ ያው ሲደመር እነዚህ ሁላ ሲደመሩ 100% ሲሆን በጠቅላላ ክቡን ይወክላል እና በጠቅላላ ክብ ደግሞ ስንት ዲግሪ ያለው? አንድ ሙሉ ክብ 360 ዲግሪ ያለው። ስለዚህ ለ25% ስንት ዲግሪ ይሆናል የሚለውን ካሰላን በኋላ በክባችን ላይ እናንተ ያው ፕሮትራክተር የሚባለውን መሳሪያ በመጠቀም እኔም ደግሞ የራሴን ዘዴ አሳያችኋለሁ። ያለፈውን ቪዲዮ የተጠቀምኩበትን ጊዜ እሱን በመጠቀም በአንግላቸው መሰረት ምን ያህል ዲግሪ ለእያንዳንዱ ሴክተር ወይም ደግሞ ለእያንዳንዱ መርሃ ግብር እንደሚወል እናሳያለን ማለት ነው። ስለዚህ አሁን ወደ ክሮስ ማልቲፕሊኬሽናችን እንምጣ። እንግዲህ 300 ቀደም እንዳልኩት 360 ዲግሪ ለ100% ከሆነ ማለትም ለሙሉ ክብ ከሆነ እንግዲህ 360 ዲግሪ ለ100% ከሆነ ለ 25% ጊዜ ይሄኛው ነው አይደል የተሰጠን የመጀመሪያው እርሻ ለ25% ስንት ዲግሪ ይሆናል ብለን ማግኘት አለብን ማለት ነው። ይሄን ማለት ለ25 ዲግሪ ለ25% ማለት ነው። ይቅርታ ለ25% ስንት ይሆናል ስንት ዲግሪ ይሆናል የሚለውን ጥያቄ መመለስ አለብን እና በፊት እንዳልነው በክሮስ ማልቲፕሊኬሽን ስንጠቀም በዚህ የሂሳብ ስልት ስንጠቀም ይህን እነዚህን እናባዛና የምናካፍለው ከቫሪያብሉ በዳያጎናል ትይዩ ሆኖ የተቀመጠውን ነው። ስለዚህ ኤክስ እኩል ይሆናል ኤክስ ኦ በ ሰማያዊ ላድርገው ኤክስ እኩል ይሆናል 25% ይህንን በአረንጓዴ ላድርገው አይደለ ዲግሪዎቹን ሁላ በአረንጓዴ ባደርጋቸው የተሻለ ይሆናል። ይህ እንግዲህ ዲግሪው በአረንጓዴ
x ዲግሪ ቢዋለው ይሄኛውንም ባረንጓዴ ላድርገው ስለዚህ x ስንት ዲግሪ ይሆናል የሚለውን ለመመለስ 25% ሲባዛ በ360 ዲግሪ 360 ዲግሪ ሲካፈል ይሄኛው ልክ ከx ዳያጎናል የተቀመጠው ቁጥር ማየውም 100% 100% በዚህ ሁኔታ አቃለን ለአግሪካልቸር ወይም ለእርሻ 25% በጀቱ ሲሆን ለክባችን ላይ ስንት ዲግሪ እንደሚሆን እናያለን ማለት ነው። ስለዚህ እናቃለው። ስለዚህ በዚህ መሰረት ስናቃለለው በቀይ ላድርገው 100% 25% ሲካፈል ለ100% ይሄኛው አንድ ይሆናል ይሄኛው አራት ይሆናል አይደል? ይሄን ማለት 100ን በ25 ባካፍለው ይሄንንም በ25 ባካፍለው 25 ሲካፈል ለ25 አንድ ይሆናል 100 ሲካፈል ለ25 ደግሞ አራት ይሆናል ፐርሰንት ሲካፈል ለፐርሰንት ያው አንድ ነው የሚሆነው ይጣፋል ይወጣል ማለት ነው። አሁን የቀረን 360 ሲካፈል ለአራት ነው 36 ሲካፈል ለአራት 9 ነው ስለዚህ 90 ዲግሪ ይሆናል ማለት ነው መልሱ 90 ዲግሪ። ስለዚህ የx ዋጋ x ማለት x ብለን ይወከልነው የአግሪካልቸርን ወይም ደግሞ የእርሻን ድርሻ ነው ስለዚህ እሱ 90% ነው ማለት ነው። በክሮስ መልቲፕሊኬሽን መሰረት ሁሉንም ልንሰራ እንችላለን። አሁን በሚቀጥለው ጊዜ ደግሞ ምንድነው እናደርገው ለ360 ዲግሪ ወይም ለሙሉ ክብ 100% ከሰጠን ለ15% እንግዲህ ይሄ የመስኖ ድርሻ ማለት ነው ለ15% ስንት ዲግሪ ይሆናል ብለን ልክ በዚህው ስልት መስራት እንችላለን ማለት ነው። የመስኖን ወይም ደግሞ የኢሪጌሽንን እንትን ዲግሪ ስንት ዲግሪ እንደሚሆን እሱን እንስራና ሌሎቹን ለእናንተ እተዋለው ማለት ነው። እንዲህ ትንሽ ፈጠን እንዲልልኝ። እሺ ለአሁን ደግሞ የመስኖን እየሰራሁ ነው። ስለዚህ 360 ዲግሪ ለ 100% ለበጀቱ በጠቅላላ ያው አንድ ላይ 100% ነው 100% ከሆነ ለ15% ለመስኖ የተሰጠው ድርሻ ማለት ነው ለ15% ስንት ዲግሪ ይሆናል የሚለውን ጥያቄ ለስራ መስኖ ወይም ኢሪጌሽን የሚለውን አይ ልበለው መሰለኝ ለኢሪጌሽን አይ ብለው ስለዚህ አይ ዲግሪ ይሆናል። ይሄ እንዴት ነው የሚገኘው ይሄንን ያላወቅ ነው ስለዚህ እነዚህን እናባዛና በዚህ እናካፍላለን። ስለዚህ እንዴት ነው የምናደርገው 360 ዲግሪ ሲባዛ በ15% ሲካፈል በ100% እናደርጋለን ማለት ነው። አሁን ደግሞ የማቃለል ስራ ነው የምንሰራው በ15ን በ5 ስናካፍለው ስንት ይሆናል 3 ይሆናል 100ን በ5 ስናካፍለው ደግሞ 20 ይሆናል። እንግዲህ ላዕሉን ወይም ኒውሜሬተሩን እና ታህቱን ወይም ዲኖሚኔተሩን በአንድ አይነት ቁጥር ያካፈልኩ ነው ማለት ነው። ስለዚህ አሁን ደግሞ እዚች ጋር 20 ቀረችኝ ምን ማድረግ እችላለሁ 360 ሲካፈል 20 ማድረግ እችላለሁ በ10 ሁለቱንም ባካፍላቸው 36 ሲካፈል ለ2 ይሆናል 36 ሲካፈል ለ2 ስንት ነው 36 ሲካፈል ለ2 18 ነው ስለዚህ እቺ 2 ወጣና 18 ቀረኛለች 18 ጊዜ 3 ደግሞ ነው አሁን ይቀረኝ 18 ጊዜ 3 54 ነው ማለት ነው። ስለዚህ የመስኖ ወይም ኢሪጌሽን 15% ያለው በአንግል ፓይ ቻርታችን ላይ ወይም ክብ ግራፋችን ላይ በአንግል ሲጻፍ 54 ዲግሪ ነው የሚሆነው ማለት ነው። 54 ዲግሪ እዚህ ጋር ልጻፈው 54 ዲግሪ እና የመብራት እዚህ ጋር የጻፍኩት ማለት ነው። አሁን አቀጭጨዋለሁ ትንሽ ቦታ እንዲበቃኝ ብዬ ለመብራትም 15% ነው አይደለ? ስለዚህ ለመብራትም 15% ከሆነ ልክ መስኖና መብራት አንድ አይነት ፐርሰንት ካላቸው ዲግሪያቸውም አንድ አይነት መሆን አለበት። ስለዚህ 54% አደርጋለሁ እዚህ ጋር ማለት ነው። ሌሎቹን ሰርቼ እንገናኛለን። እንግዲህ ሌሎቹን የዲግሪዎቻቸውን ሞልቻለሁኝ
እዚህ ጋር 54 ብዬ ነበረ 108 ነው ለ30% ለ10% ደግሞ 36 ዲግሪ ነው ለ5% ደግሞ 18 ዲግሪ ነው ስለዚህ ይሄ በጠቅላላ ክቡን ይወክላል ማለት ነው ይሄ ከላይ ያለው 100%ን ሲወክል ይሄ ከስር ያለው ደግሞ በአንድ ላይ ሲደመር 90 ሲደመር 54 ሲደመር 54 ሲደመር 108 ሲደመር 36 ሲደመር 18 ሆኖ 360 ዲግሪ ይሆንልናል ማለት ነው እና በዚህ መልኩ ነው የተካፈለው ማለት ነው አሁን ወደ ክባችን እንሄድ አሁን እንግዲህ ለፓይ ቻርታችን ወይም ለክብ ግራፋችን የምጠቀመው ክብ ይሄ ነው እና ለ360 እኩል ቦታዎች ተከፋፍሎልኛል እንግዲህ በፊት እንደተነጋገርነው ክብ ለ360 እኩል ቦታዎች ሲከፋፈል እነዛ እያንዳንዷ ቦታ እያንዳንዷ ትንሽዬ ቦታ 1 ዲግሪ ትባላለች እና ለእርሻ ወይም አግሪካልቸር የተሰጠው 90 ዲግሪ ነው ስለዚህ ከ0 ተነስተን እስከ 90 ብን ሄድ እዚ ላይ እንደርሳለን ማለት ነው ስለዚህ እዚ ጋር መስመር እናደርግና እዚ ጋር መስመር እናደርግና ለአግሪካልቸር ወይም ለእርሻ የተሰጠውን ቦታ በፓይ ቻርታችን እናሳያለን ማለት ነው እንግዲህ 90 ዲግሪ ከ0 እስከ 90 ድርጌ ከዛ እነዚህን መስመር አሰመርኩኝና እርሻ ብዬ ጻፍኩበት እናንተም በፕሮትራክተራችሁ ስትሰሩ 90ውን ከቆጠራችሁ በኋላ መስመራችሁን አስመራችሁ መቀባትን እንዳትረሱ ምክንያቱም ካልቀባችሁ ሊምታታባችሁ ይችላል ማለቴ ስሙንም ካልጻፋችሁ ቢያንስ ስሙን መጻፍ ይኖርባችኋል እንዳይምታታብ ማለት ነው አሁን የሚቀጥለው ኢሪጌሽን ወይም መስኖ ነው እሱ ደግሞ 15% ነው ቀደም እንዳየነው ደግሞ 15% በዚህ ጥያቄ ላይ ለ 54 ዲግሪ ነው የሚሆነው ማለት ነው ስለዚህ 90 ሲደመር 54 ብናደርገው እዚህ ጋር 144 ይሆንልናል እዚህ ጋር ነው 144ኛው ዲግሪ ስለዚህ እዚች ጋር መስመር አሰምርና እቀባትና ከዛ መስኖ ብዬ ጽፍባታለሁ አሁን ደግሞ ምን ላይ ደረስኩኝ መብራት ወይም ኤሌክትሪሲቲ ላይ ደረስኩኝ 144ኛው ዲግሪ ላይ ነበርኩኝ አሁን ደግሞ እንደገና 54 መጨመር ይኖርብኛል ማለት ነው 54 ሲጨምር 198 ዲግሪ ላይ ደርሳለሁ አሁንም መስመሬን ላስመር አሁን ደግሞ ኢንዱስትሪ ላይ ደርሻለሁ ኢንዱስትሪ ያው 30% ነበረ በዲግሪው ደግሞ ምንድነው ክባችን ላይ 108 ነው ስለዚህ ከ198 ላይ ተነስቼ ደገና 108 ሲጨምር ምን ላይ ደርሳለሁ እዚ 306 ጋር ደርሳለሁ እዚች ጋር እንግዲህ 300 ናት እዚ ጋር 305 ናት ከዛ 1 ዲግሪ እንደገና እጓዝና መ306 ዲግሪ ላይ ደርሳለሁ ማለት ነው ስለዚህ ይሄ ሁሉ ለኢንዱስትሪ ነው የሚውለው ማለት ነው ስለዚህ እዚ የለማት ፕሮግራም ላይ በጣም ብዙ ድርሻ የሚወስደው 30%ውን ያህል ወይም ደግሞ የከባችን 108 ዲግሪ ከሁሉም ብዙ የሆነው ምንድነው ኢንዱስትሪ ማለት ነው ኢንዱስትሪ ደግሞ ያው ፋብሪካ የመሳሰሉትን የሚያካትት ነው ማለት ነው አሁንም መስመሬን አስመሬ ተመልሼ እመጣለሁ አሁን ያው ኢንዱስትሪ እዚህ ጋር 108 ዲግሪ ይዞ ተቀምጧል ማለት ነው እና መጨረሻ ላይ የቀረን ምንድነው ኮሙኒኬሽን እና ሌላ የሚለው ነው ኮሙኒኬሽን 10% ወይም ደግሞ 36 ዲግሪ ነው ማለት ነው እና ከ106 ላይ 36 ዲግሪ ስንጨምር ስንት ይሆናል 342 ይሆናል አይደለ ከዚህ ተነስተን እንደገና 36 ስንጨምር 342 እዚህ ጋር ይሆናል ማለት ነው አሁንም እናስመር እንግዲህ ለኮሙኒኬሽን ኮም ቢይበታለው እሱ ያው በ36 ዲግሪዎች ይወከላል ማለት ነው መጨረሻ ላይ ቀረን ሌላ የሚለው ነው እንግዲህ ሌሎች እዚህ ላይ ያልተገለጹ የልማት ተግባሮች ይሆናሉ እነሱ 5% ወይም 18 ዲግሪ ነው የሚሆኑት ስለዚህ ከ342 እዚህ ጋር የነበርንበት 342 አይደለ ከ342 ላይ እንደገና 18 ዲግሪ ስንጨምር 360 ይሆናል ማለት ነው ስለዚህ ያው
350 እንልና እዚህ ጋር 360 ይሆናል ማለት ነው። ያው የጀመርንበት ጋር ስለደረሰ ለዛ ነው 0 የተባለው። እና ይሄ 5%ን ወይም ደግሞ 18 ዲግሪን ወክሎ የተቀመጠ ነው። እዚህ ጋር ሌላ ብዬ ልጻፍበት። ሌላ። በጣም ጥሩ ተማሪዎች፣ እንግዲህ በዚህ መልኩ ፓይ ቻርታችንን ወይም የክብ ግራፋችንን ሰርተናል ማለት ነው። እናንተ በፕሮትራክተራችሁ ስትሰሩ ትንሽ ልምድ ነው የሚያስፈልገው እና ከዚህ በኋላ በጣም ቀላል ነው። ብቻችን ስሌት ብቻ እንዳትረሱ ይሄንን በክሮስ መልቲፕሊኬሽን ማግኘት ነው።